ኑሮ ገዳዳ ከሆነ የምታየው በተጋንደደ ነገር የምትታደምጠው ጠማማ ነገር የምትታጣጥመው የምትበለው የምትጠጣው የምትሄድበት እርካታ ሆነ ውሳኔ እንጭምር ሰላም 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 ውድ ያገሬ ልጆች እንዴት ናችሁ ሰላማችሁ በያላችሁበት ሙልት ብዝት ትርፍርፍ ይበልልኝ መንፈሱን አሳይቶኝ ስለዚህ ወደኛ ፍቅር ሲዝማይ ማለት ብትመጡ በፍጹም ግጭት የለም ፍቺ የለም በፍጹም ጣጣ የለም ሶስተኛ ወገን ጣልቃ ግብ የለም سلام سلام ود يا غريل جوش ود يا إثيوبيال جوش سلاماتشو بيا لاتشو بيت مولت ترفرف في بلدنج عندي ناتشو ود يا غريل جوش بزاري ولا تنجري يا متاهوت فيديو بمسلو لي اندمت ملكتوت فيديو لي اندمت ملكتوت بمجبي لي من دياتشوت كسامونو نجري بنيا تي في لي دمساش كربونا برا راسون نبي بلو سيمون لراسون دمو يا عندي هاي مانو تابات هونو راسون اكربون نجري በቲክ ቶክ ላይ ሁላችሁም ታቁታላችሁ በነገራችን ላይ ግን በቃ እብደት እንደዚህ ማንንም የጨረቃ እብድ መጥቶ አንድ ሃይማኖት ሲፈጥር በቃ እንደዚህ ሆኛ ዝም ብለን ማጠራቀሚያ ሆነን ማለት ነው ከዚህ በፊት እንደምታቁት በመስሉ ላይ እንደምታዩት እህተ ማርያም ንግስተ ኢትዮጵያ ብላ መጣች ስለ ሃይማኖትም በዚህ ጊዜ ብሉ ብላስ የሃይማኖት የመስዋዕት እምነት ተከታዮች በአልተፈቀደ ጊዜ የጾም ስታበላቸው ከረመች ከእንደገና ደግሞ እሷን በእሷ መንገድ ስር ደግሞ ሌላው እንደሷ ተመሳሳይ የሆነ ጀማነሽ ሰለሞን እንዲሁም ሌላ እምነት አምጥታ እንደዚሁ ግራ ስታጋባን ቆየች በስተመጨረሻ ደግሞ አሁን እንደምናየው ደምሳሽ ነብይ ብሎ ራሱን ሰይሟል እንግዲህ እንደምታቁት ነው በቲክቶክ ላይ ሁላችሁም ታቁታላችሁ በዩቲዩብ ላይም ያው የተቆራረጠ ቪዲዮ ይኖራል አሁን ግን በእኛ ከአራት ቀን በፊት በእኛ ቲቪ ላይ በእኛ ከኛ ቲቪ ላይ ቀርቦ በሰጠው ቃለ ምልልስ በጣም እየገረመኝ ያለው እኛ ዕውቅና እየሰጠነው እኮ ነው በቃ እንደዚህ አይነት ነገሮች እንዲበረታቱ እኛ ራሳችን ዕውቅና እየሰጠናቸው እኮ ነው እንዲያሁን ስንት መቅረብ ያለበት ሚዲያ ላይ ስንት ሰው መቅረብ ያለበት ስንት ጥሩ የሰራ መልካም የሰራ ታውት ሌላው በማዝናናቱም ራሱ ስንት ነገር የሰራ ሰው ለምሳሌ እንደነ ቢኒያም መቆዶኒያ አይነቱ እንደ ወንድም ካሊድ አይነቱ እንደነዚህ አይነቱ ቢቀር ኦኬ ምንም ለኛም ትምርት ነው የሚሰጡን እስቲ ዳዊት ድሪምስ ላይ የሚቀርቡትን ሰዎች ይሁ እስቲ እንደዛ አይነት ሰዎች ለምን አታቀርቡ አሁን የውነት እኔ ሙሉን ያይቻለሁ በሳቅ ነው የሞትኩት ሸረሪት ወልጄ ነበር እንድያለው አንዷ ልጅ ወደ ሸረሪት ተቀይራ መታናግራኛለች እንዲ የጣት ምልክት ሰርታ ይያለ እኔ በሳቅ ነው ሞትኩት የውነት እኔ ሰው በቃ ያያየ ነው እንደዚሁ ያያየ ነው አደባባይ ያብዳል እንዴ እናቴ አረ ምንድነው ግን መጨረሻው ዘመድ የለውም እንዴ አስተዳደግ ጋጠወጥ ነው ተብሎ እንኳን አይጠየቅም ጋዜጠኛውም ራሱ ጋጠወጥ በርግጥ ልጁም ጋጠወጥ ስለሆነ ነው መሰለኝ እንደዚህ አይነት ጥያቄ ለሱ ግን ሚዲያ ላይ የሚቀርብና የማይቀርብ ጥያቄ አለ አስተዳደግ ራሱ ጋጠወጥ ነው ብሎ ሲለው እሱ ግን የመለሰለት በስርዓት ነው ቤተሰቦቼ አለው ቤተሰቦቼ በዚህ ከብት አለ በዚህ እንጀራ ይሸጣል በዚህ ደግሞ ህክምና የባህልም የምንም አለ ስለዚህ ሁላችንም እዛ ውስጥ ሰርተን ያደግነው አሁን ላለሁበት ደግሞ ያ ለኔ ጥሩ ሆኖልኛል አይምሮዬም በደንብ እንዳሰራው እንግዲህ ራሱን ነብይ ብሎ የሰየመው ነብይ ደምሳሽ ራሱን ነብይ ብሎ የሚጠራው ነብይ ደምሳሽ ኃይሉ የፍቅር ሲዝም ሃይማኖት መስራች እንግዲህ በየአደባባይም እየወጣ ጸሎትም እያረገ ነው እንደው ሰው በጨረቃ በቃ እንደዚህ ሞላ አይደል የጨረቃ እብድ ዘመድ የለውም ግን የሚሰበስበው ትዳሬን ከ12 አመት በፊት ፈትቻለሁ 14 አመት እና 12 አመት ልጅ አለኝ ሚስቴ ደግሞ አሁን የበለጠ ቪዲዮ ይቀርጻቸዋል ምናምን ብላ ስለምታስብ አሁን የበለጠ ጭራሽ እንደውም አታሳየኝም በፊት በፖሊስም በህግም አንዳንዴ የሚያወራውን ራሱ አውቆ እዛው ጋር እየፈጣጠረ ነው የሚያወራው የሚመስለኝ ራሱ ማለት ነው ከዛ ደግሞ ከሚስቴ እናት ጋር ተኝቻለሁ አለና ማለት ነው ከሚስቴ እናት ጋር ተኝቻለሁ ብዬ ለሰል አይምሮ ገዳዳ የሆነ ወደ ገዳዳ ላይ ያረገው ይችላል ሚስቴ 9 ሰዓት ነው የምትገባው ይተናኮሉ ይነበር ብሎ አለኩ ከተተናኮሉት እንዴት ነው ታዲያ አይምሮ ገዳዳ
ባል ሚስት ያለች እንዴ ነው ከሚስት እናት ጋር ስሚተኛው ከእንደገና ደግሞ ዛው ጋር ነው የመጣለት ብዬ ምለው ሌላው ስናገራቸው አለ የሚስት ያጎቶች ከትልልቅ ሶፋ ላይ ከሶፋ ሶፋ ላይ ያሮሮጡ ነበር ወደዚህ የተቀባበሉ ሲገርፉኝ የነበረው አለ ከእንደገና ጎረቤት ተሰበሰበ ከስር ደግሞ አብራኝ የምትተኛው ከስር ብርጭቆ ምናምን ታቀብላቸው ነበር እያለ ነበር እኔ እውነት በጣም ነው ፍርስ ያልኩት እዛው ጋር የመጣለትን ነው የሚያወራው ነው ወይስ ይሄ ልጅ እያበደ ነው እዚሁ እያየናት ተማሪያምም ይኸው እንግዲህ ነገሰች በቃ አሁን እኮ የራሷ ንግስት ሆናለች ስንት ተከታይ አላት አስባችሁታል ዛሬ ይሄ ሰውዬ ምንም ብዙም ተከታይ አለመኖሩን አትዩ ነገ እንደዚሁ እንደ ተማሪያምና እንደ ጀማነሽ ብዙ ተከታይ ያፈራል የኢትዮጵያ ህዝብ እንደሆነ በእምነቱ ሲመጡበት ሞኝ ነው እንግዲህ አስቧት ምን አይነት ነጠላ ለብሳ እንደምትዞር ይዋት ነጠላዋ ጥለቱ የግብረ ሰዶም ባንዲራ ነው ይሄንን እንኳን እሷን የሚከተላት አለ ማለት ነው ሰው ለእምነት ካለው ፍቅር የተነሳ የሚሆን እየመሰለው ነው የሚከተለው በቃ ከመጠማቱ የተነሳ ማለት ነው ለእምነቱ ከመጠማቱ የተነሳ ግን ምን አይነት ነገር ነው እየመጣብን ያለው እንግዲህ እቺ ሴት ይዋስባት የዛሬ 6 እና 7 አመት ስትነሳ ብዙም ተከታይ አልነበሯት የተወሰኑ ናቸው ገንዘብ ታሰባስባለች ወደዛም ወደዚህም ትሄዳለች ስንዱ ማለት ነው እህተ ማርያም ራሷን እህተ ማርያም ንግስት ዘውዲቱ ኢትዮጵያ ንግስት ኢትዮጵያ ምናት ምናምን ብላ የምትጠራዋ ማለት ነው ስንዱ ነው የሆነ ስሟ እንግዲህ ብዙ የወንጀል ታሪክም እንዳለባት ከዚህ በፊት ዩቲዩብ ላይ አይተናል እቺ ሴትየው ዛሬ ብዙ ተከታይ አላት ነገም ደግሞ ይሄኛው ተከታይ የተከታይ ላለመኖሩ ምንም እርግጠኞች ልንሆን አንችልም ምክንያቱም ትናንትና አረመሞ ላይ ነበርኩ ብላ ያለችው ጀማነሽ ሰለሞን እንግዲህ ጀማነሽ የምናቃትና የምንወዳት ከዚህ በፊት ማለት ነው ከዚህ ስራዋ ካሁኑ አሁን ካለችበት ውጪ የነበራትን ህይወት በጣም የምንወድላት ነበረ ዛሬ ግን ሌላ እምነት ይዛ መጣ ህዝቡን ውዥንብር ውስጥ ከተዋለች ራሷም ተወዣምብራ ሌላውንም ውዥንብር ውስጥ ከተዋለች ስለዚህ የዚህ ምድል የዚህ ምጣፍንታ ደግሞ ከነሱ የተሻለ አይደለም ምክንያቱም ይሄው ህዝብ ሞኝ ነው ነገ ደግሞ እሱን ይከተላል እንደ ቀል የተጀመረ ነገር ነው አገርንም የሚያፈርሰው የእምነትና የእንትን የዘር ጦርነት እንግዲህ ከዚህ በፊት እንደ ቀልድ ነው አይደል ሲባል የነበረው ዛሬ ግን ሰው ተዘቅዝቆ እስከ መገደል ድረስ የደረሰበት የዘር ጦርነት ያየንበት ሰዓት ነው ሰው ከተወለደበት ስንት አመት 30 ምናምን አመት ከተቀመጠበት ቀዬ ላይ እያስነሱ ቤታቸውን እያቃጠሉ ከብቶቻቸውን እየዘረፉ ደም እንባ ሲያስለቅሱ መጠለያ ሲያሳጧቸው ያየንበት ጊዜ ነው አይደል የደረስ ነው ስለዚህ ይህ የዘር ጦርነት እንደ ቀልድ እንደጀመረ ሁሉ አሁንም ይሄ ሃይማኖት እነሱ የጀመሩት እንደዚሁ እንደ ቀልድ እየጀመረ ይሄው ብዙ ተከታይ ነገ ለልጆቻችን ምንድነው እንደዚህ አይነት የተበላሸ ታሪክ ነው እንዴ የምናስቀምጠው እንደዚህ ዝብርቅርቆ የወጣ ነገር ነው እንዴ የምናስቀምጠው ሁላችንም የምናቀርባቸውን ሚዲያ ላይ የምናቀርባቸውን እንወቅ ጥሩ ጥሩ የሰሩትን እናቀርባቸው ነገ ለልጆቻችንም ትምህርት ነው መጥፎ የሰሩትን ግን እንደዚህ አሁን ሰውን ውዥንብር ውስጥ የሚያስገቡትን ራሳቸው ተወዣምብረው ራሳቸው አብደው የጨለሉትን ፈጨጮች ሰብስበን ሚዲያ ላይ ባናቀርባቸው በተለይ ደግሞ እናንተ ትልልቅ ሚዲያ ያላችሁ እንደዚህ አይነት ሰዎችን ባታቀርቡ ጥሩ ነው ከነሱ እኛ ምን እንማራለን እነሱ በመጡበት ታክቲክ እኛም እንደነሱ እንድንመጣ እኛም እንደነሱ እንድንጨልል ሃይ ባያጡ እብዶች እኮ ናቸው እነዚህ አሁን ሶስቱም እዚህ ላይ ሌሎችም ማናቃቸው ሊኖሩ ይችላሉ እነዚህ ሚዲያ ላይ ስለወጡና ሚዲያን ስለሚጠቀሙ ነው የምናቃቸው አይደል ሌሎችም የማናቃቸው እንግዲህ በስተዋል የኢትዮጵያ ህዝብ በእምነት ከመጡበት በጣም ሞኝ ነው ለእምነቱ ካለው ፍቅር የተነሳ ሁሉም የሚያድን ሁሉም የሚሰማው ነው የሚመስለው ለዚህ ነው በዚህ በሞኝ ህዝብ እየተጫወቱ ያሉት በሃይማኖት ደግሞ ቀልድ የለም እኮ በሃይማኖት ቀልድ የለም ነገ አሁን የነዚህ ታሪክ ነው የሚጻፈው እንግዲህ አስቡት አሁን በዚህ የተጀመረ እንግዲህ የስንዱ ነው ምን ያህል ተከታይ በጣም ብዙ ተከታይ ነው ያላት በጣም ብዙም ነገር እያረገች እኮ ነው እርዳታም እኮ ታደርጋለች እንደ አቅሟ ማለት ነው ለምን ብዙ ተከታይ ያላት
ጀማነሽ ስትጀምር ስንት ነበረች አሁን ስንት ነው ያላት? ስለዚህ ይሄም እንደምሳሽ የተባለው ነገ ለመብዛቱ ምንም ዋስትና የለንም። እና ነገ ምን አይነት ትውልድ ነው? ነገ እንደዚህ የዞረበት የተጨበረበረ ትውልድ ከዚህም ካሁን ካለንበትም የባሰ ለመፍጠር ለማንኛውም ሁላችንም እናስብበት።